سلام ناتینا لننتای خون یتو داداشوی ایتیو فورم بیت سبوچ ل آخونو درسونن مر جاچن کازیند میکاتلون نگربالن وان ناو چون بگرمیم است داداریون نام کاتلاشو تاسرو بکلولو علو چگرم بابا سون تکاتلوم یکلولو منگست کاک میبلاینون نا ی فدرال منگستوت علق ایک با سلامالتو سمتوال زرزرونی زنال با آمارا کلل یتلاجوا کبابیو چه می در رگوی تاکسلو گود اوچ زاریم کتلا ولوال یهن تکتلوم کدی سببا گوده دس همیو سلو منگر لساتا تزگتو قویتوال بتا مساسای زینا منگست آبزانیو یا آمارا لیو حیر تدک اندار فتن نگرگن انده تبتن آرگا گج اللو بلوال نزین زگباوش بسفاتن ملکتالن President Vladimir Putin سندی بنز علم اقرب کالکا گو بولا چواگرات مکاکل ایتیوپیان سایا کاتو توک ارو President تو ایتگلائی منستر آب یحمدند ایاک یورک ادرگو یا President ایسایا سافورکین یدگافت ایاک اگن تک ابلوال زرزورو نیزنال منگست بول گازونو چی میاکا هیدو گوگیا بها گریتو یبو نامر تلای کفتنیا تسونو ماسا درو تنگرم منگست بد اورناتو لاتت کناسنگ ماموی تک اموینا برو یبونا اکسپورتم که امنو بسلسا هولت شیطون انداش قولت قولت هاو قول تسامو تالاچو بته فنک اوچ کام پوست اندمتو سبازده سوچ موتو منگست بمراب ارومیت فنک الوزی گوچن ارستوات چوال سیلمیت با بروت منگستا درجت گلز قول لیلانیو مراجه چنو بنیجر او تا درائم فنکلا منگست در رگه پریزیدنتوم تاثر وال یه تو دیده چوکی ایتیو فورم بیت سبوچ ابراچون ست کویو نزیهن نالیلو چن مرجاو چن سامال لاچو ملکام کوی تایون لاچو با آمارا کلیلی تلیایو اقابابیو چه می در رگوی تاکسولو گود او چاهونم قدل وال یهن تاکتلوم قدی سببا قوده دسیه میوسیدو منگر لس اتا تزگتو مکویتو تسمت وال تنان تکان بسمه شوازون تارما بر اقابابی بتکفته تاکسولو گود یسراوی تابالات کتگر دلو بحالم مشت جمرو دگمو بشوارو بیت کتما کفتنی تاکسولو سید در رگاد رول بزیهن بحولت قبلیوچ بیانز خولت نزوحان مگر لحچونوی تسمه و یه تاکسولو گود بیانز لمس اتات مزلوکم تاوک وال که که تموه به تلایو اگده چوچه میاسو تو منگرو چم زاره که توات جمرو زگ سلمو خونه چوت سمتول بشوها رو بیت هسپیتالم تا کامیو چنده گبوم یه سراوی توابالات سیگل قلون دنب بریم میگلز او تی که تموانوارو چم مکنیاتونا نوک امبلوال یه بندین دله با آمارا ساینت بله چوما تبلو بمیت رو سفرام یه تاکسلو وسی درگن دنب بر تنگروال بله گامبو وردا بوسو یورگی ساکا با بین برو یه مکلاکی سراوی توابالاتم که بار مسترین سی تا قصو سلمار فده چونو منچو چه دک اسود تنانت بما آکالاوی گندرزون مراب دن بیا چوهی تا کبا بینم بد اگرائی منسترو یه گورگورا پروژکت آگراب بیا برکاتو چلل فدیو تی در رگه یه تاکسلو گود سلمه درگو مگلز اومای زنگم بکلولوی تلیو بوتاو چی دفت رویز ات تامده فرس یه منگست مواغرو چن کسرا یاسو تا چونو یه یه کبا بوی بلز اگن ناشو مامنتم یه ملک اک انبدا بیسیاس گبونا سفرا چو لگو سلمه شش چو من اقربوت ترتنا نزی گچتوچ تدامرو ماساون طومی یاسادرو بتنو تنانت يتبابروت منگستا درجت یاوت ريپورت با امارا کلل ارسو ادرو مریتون علسلسونا ارسو کازگاجو وست گماشو زر سایلبس قرتوال یمیل سلامهونو مزگباچن یمیتاوسنو یه بندین داله با آبزانیو یا آمارا لیو حیل تدکن دال فتنا انده تبتن منگست هرگا گجاله حاله یه کلولو لیو حیلون ملس حول مدراجتی تک حیرو سراوت اتما عالمو هونون منگل تگرز وال بدک لی منسترو دامارا کلل تلکو یه مسکو بینیت مدراجا چونه گلز اوت یه گنز منسترو آهامر شدیم یه کلولو لیو حیل ملس هون دی دراجت ریسی درگ آبزانیو ایت اروک فل تبتنو حال بلوال لزی اسرکب دبدبه به مسراج اتونو سیلو گلزوال یه کلول منگس پولیتکای مرار بجیتا است نویلوت اتو آمد شدیم بتلیم به محبرای میدیا تزونو است اندور دک مابرار تول یه مرا کلل مرار مترات ارنه پولیتکا بجیتا است یلنو یمیلوت منیسترو یه کلولو لیو حیلن ملس حول مدراجت ایت کاری اللو سراتج اماری تک باراتی اسفل لگو تال سیروم ترم تول کلولو منگس تگافتو یه سرانه اللو یه پولیتکال کلاریتی یه متراتر بزرگ کمپیوتر نشلالو زلای بتوان بزرگ سرام مسراتی فرلیگال آهنم کلیو هایل ملوسو مدرجهگار تجمعاری سرای فرلیگال با کل روست بازد تا چگر مکنیاتی اندنگی اندرجات مرتبی تو چالو بطن دقلال لحونه تماوک ای چال میمیلوت منسترو با مارا کللیا لو یه سلام هونه تا آسگی سلام هونو سی ناگرون سمتول
አስተዳዳሪው እና መከተሎቻቸው ታሰሩ። በጋምቤላ ክልል ያለው ችግር መባባሱን ተከትሎ የክልሉ መንግስት ካቅሜ በላይ ነው ስለማለቱም ተሰምቷል። የክልሉ ርዕሰ መስተዳድርን ጨምሮ ከፍተኛ የካቢኔ አባላትም ወደ አዲስ አበባ ተጉዘዋል። በጋምቤላ ክልል በተደጋጋሚ እየተፈጠረ ያለው ግጭት የክልሉ መንግስት ተጠያቂ ስለመሆኑ ደግሞ በክልሉ የሚንቀሳቀሱ ተቃዋሚዎች ያስረዳሉ። የመንግስት የጸጥታ ኃይሎች በክልሉ በሚገኙ የኑዌርና አኛዋክ ብሔረሰቦች መካከል በየጊዜው የሚፈጠረውን ግጭት እያባባሱ ስለመሆኑ በመግለጽ ከደቡብ ሱዳን ወደ ኢትዮጵያ የገቡ ታጣቂዎች የሚያደርሱት ጥቃትም ተባብሷል። ባሳለፍነው ሰኞ ብቻ በኢታንግ ልዩ ወረዳ ሁልዴን በተባለ ቀበሌም በተቀሰቀሰ ግጭት 12 ሰዎች ተገድለዋል። ይህን ተከትሎም የወረዳ አስተዳዳሪውና መከተሎቻቸው መታሰራቸው ተሰምቷል። በሁለቱ ብሔረሰቦች መካከል በሚደረግ ተደጋጋሚ ግጭት በተለይም በርካታ ህጻናት እናቶችና ዛውንቶች መገደላቸውን ምንጮች አረጋግጠዋል። ባሳለፍነው ሰኞ 10 ሰዓት ላይ 12 ሰው፣ ባሳለፍነው ሐምሌ 11 10 ሰዓት ላይ 26 ሰው በኢታንጋ አካባቢ፣ እንደዚሁም ባሳለፍነው ሐምሌ 13 በተመሳሳይ 10 ሰዓት ላይ ፒኖ ተብሎ በሚጠራው አካባቢ 30 ሰው፣ በድምሩም 70 አካባቢ የሚሆኑ ሰዎች ተገድለዋል። በርዕሰ መዲናዋ ጋምቤላ የሰዓት እላፊ ቢታወጅም በምሽት ግድያዎች አሁንም ቀጥሏል። የክልሉ መንግስትን ጉዳዩ ካቅሜ በላይ ነው፣ የብሔር ግጭቱና የውጭ ጦር እየወሰደ ያለው እርምጃ የክልሉን ህልውና እየተፈታተነ ነው በማለት ገልጾታል። የክልሉ ርዕሰ መስተዳድርና መከተሎቻቸውም ወደ አዲስ አበባ አምርተዋል። በዚህም ክልሉ ወደ ወታደራዊ አስተዳደርነት እየተቀየረ የጸጥታ የማስከበር ስራውም በቀይ ቦኔት ለባሽ ወታደሮችና የፌደራል ፖሊስ አባላት እንደሚከናወን፣ ያም ሆኖ የእርስ በርስ ልቂት እንደሚያሰጋ ነው የተነገረው። በዚህ ክልል ድንበር ላይ ደግሞ ወደ 100 ሺህ የሚጠጉ ስደተኞች መገኘታቸው ወደ ክልሉ በድንገት ተበትነው አደገኛ ቀውስ ሊፈጥሩ ይችላሉ የሚል ስጋትም አድሯል። ፕሬዚደንት ቭላዲሚር ፑቲን ሰንዴ በነጻ ትራንስፖርት ለማቅረብ ቃል ከገቡላቸው ሀገራት ውስጥ ኢትዮጵያን ሳያካትቱ ቀሩ። ጠቅላይ ሚኒስትር አብይ አህመድም ከፕሬዚደንት ፑቲን ጋር የቀጥታ ስብሰባን ቢያደርጉም እኛና ሩሲያ እኮ ክፉ ቀንን በጋራ ያወጣን ውጣ ውረዱንም አብረን ያሳለፍነን የሚል ንግግር ትናንት ለፑቲን ቢገልጹላቸውም ፕሬዚደንት ፑቲን ግን ለፕሬዚደንት ኢሳያስ ያቀረቡትን ልዩ ድጋፍ ለጠቅላይ ሚኒስትሩ ነፍገዋቸዋል። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት የዩክሬኑን ፕሬዚደንት ስለ ሰንዴ አናግረው እንደገና ከፕሬዝደንት ፑቲን ጋር መነጋገራቸው ምናልባትም በጉዳዩ ላይ ተጽዕኖ ሳያሳድር እንዳልቀረ ተገምቷል። ፕሬዝደንት ፑቲን እኛ በአፍሪካ ያሉ 6 ሀገራትን ነጻ ትራንስፖርት ስንዴ ልናቀርብላቸው ዝግጁ ነን ሲሉ ተናግረዋል። በዚህ ዝርዝራቸው ውስጥ ደግሞ ኤርትራና ሶማሊያ ሲካተቱ 20 ሚሊዮን ድጋፍ የፈለገ ዜጋ ያለባት ኢትዮጵያ ግን ተዘላለች። ፕሬዝደንቱ ለሀገራቱ ይህንን ቃል የገቡት የአፍሪካ ሩሲያ ጉባኤ በሴንት ፒተርስበርግ ከተማ ሲጀመር ባሰሙት ንግግር ነው። ፑቲን በመጪው ቹ 3ና 4 ወራት ከ25 እስከ 50 ሺህ ቶን ያክል በነጻ ለቡርኪና ፋሶ፣ ዙምባቤ፣ ማሊ፣ ሶማሊያ፣ ማዕከላዊ አፍሪካ ሪፐብሊክና ኤርትራ ለማቅረብ ዝግጁን ሆናለን ብሏል። ምዕራባውያን በአንድ በኩል የእህልና የማዳበሪያ አቅርቦታችንን እያስተጓጎሉ ነው፣ በሌላ በኩል በዓለም የምግብ ገበያ ለተፈጠረው ቀውስ ግብዝ ሆነው እኛን ይከሳሉ ሲሉም ተደምጧል። የፕሬዝደንት ቭላድሚር ፑቲን መንግስት የዩክሬን እህል ለዓለም ገበያ እንዲቀርብ ይፈቅድ የነበረው ስምምነት እንዲያበቃ በመወሰኑም አሜሪካን ጨምሮ ከምዕራባውያን ብርቱ ትችት ሲሰነዘርበት ቆይቷል። በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት በተፈረመው ስምምነት መሰረትም 33 ሚሊዮን ቶን የምግብ እህል ከዩክሬን የእህል ጎተራዎች ለዓለም ገበያ ቀርቧል። የሩሲያ ውሳኔ ኃላፊነት የጎደለ ነው ሲሉ የሚተቹ የምዕራብ ዓለም ፖለቲከኞች በድሃ ሀገሮች የሚኖሩ በሚሊዮኖች የሚቆጠሩ ዜጎች ለረሃብ ይጋለጣሉ ሲሉም ያስጠነቅቃሉ። ፕሬዚደንት ቭላድሚር ፑቲን ግን በሴንት ፒተርስበርግ በመካሄድ ላይ በሚገኘው ስብሰባ በስምምነቱ ከዓለም ገበያ ከቀረበው እህል ውስጥ ከሰባ በመቶ በላይ የሚሆነው ከፍተኛ ገቢ ከአማካኝ በላይ ገቢ ላላቸው ሀገራት የቀረበ ነው ይላሉ። ምዕራባውያን ሀገራት ለድሃ ሀገራት የሚላከውን ስንዴ ራሳቸው ወስደው መልሰው ሽጠውታል በማለት የጠቅላይ ሚኒስትሩ መጽሐፍ ማሰራጨትና መሸጥ የመንግስት መስሪያ ቤቶች ግዴታ ነው ተባለ። ይህንን በተመለከተ በአዲስ አበባ ያለው አፈጻጸም እንዲገመግም የተሰማራ ኮሚቴ ሪፖርቱን ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ በመንግስት ሀብትና ጊዜ የጻፉትን መጽሐፍ በመገናኛ ብዙሀን በቀጥታ ሲያስመርቁና ለክልል ባለስልጣናትም እንዲሸጡ ሲያሳስቡ እንደነበር አይዘነጋም። ጠቅላይ ሚኒስትሩ ይህንን መጽሐፋቸውን በመንግስት ቢሮክራሲ እንዲሸጥ ትእዛዝ ከሰጡ በኋላም አፈጻጸሙን የሚገመግም ኃላፊ መድበዋል። አማካሪያቸው አቶ አዲ
አዲሱ አረጋ የመንግስት መስሪያ ቤቶችና ሰራተኞች የመግዛት ግዴታ የተጣለባቸው ይህንን መጽሐፍ እስካሁን 86000 ኮፒ እንዲሸጥ መደረጉን አረጋግጠናል ብለዋል። በዚህም 156 ሚሊዮን ብር እንዲሰበሰብ ተደርጓል ያሉት የጠቅላይ ሚኒስትሩ አማካሪ ይህን እንደሚቀጥልም ተናግረዋል። ጠቅላይ ሚኒስትር አብይ ጻፍኳቸው ያሏቸውን 3 መጽሐፍትን በመንግስት የመገናኛ ብዙሃን በቀጥታ ስርጭት እንዲመረቁና ማህበረሰቡም እንዲነጋገርባቸው ጥሪ ቢያቀርቡም የርሳቸውን መጽሐፍ ጠቅሶ የሚጽፈም ሆነ የሚናገር ሰው ግን እስካሁን አልታየም። አንዱ መጽሐፋቸው ግን በአዲስ አበባ ብቻ 86000 ኮፒ እየተሸጠለት ስለመሆኑ ተገልጿል። የመንግስት የጦር መሳሪያ መግዣ መንጭ ከነበሩት መቶዎች አንዱ ሆነ የከረመው ቡና ምርታሽ ቆለቆለም። መንግስት የሀገሪቱን ኮርፖሬሽኖች ተፈጥሮ ሀብቶች እየሸጠው ታድራይ ቁሳቁስ ሲገዛ ከርሞም ማዳበሪያና የአርሶ አደሮችን ግብአት ግን ለመግዛት ሲቸገር ተስተውሏል። በተለይም የሀገሪቱ የውጭ ንግድን በቀዳሚነት ከሚመሩ የግብርና ምርቶች አንዱ የሆነው ቡና እየተሸጠ የመንግስትን ትጥቅና ስንቅ ሲሞላ ቢከርምም አሁን ግን ማሽቆልቆሉ ተሰምቷል። በወለጋ አካባቢ እየተካሄደ ባለው ጦርነት ምክንያት ሙሉ በሙሉ በሚባል ደረጃ የቡና ምርት መሰብሰብና ለሽያጭ ማቅረብ ከቆመም አመታት እየተቆጠሩ ነው። በዚህም ምክንያት ኢትዮጵያ ለዓለም ገበያ የምታቀርበው የቡና ምርት መጠን የቀነሰ ሲሆን 100 ሚሊዮን ዶላር በሚጠጋ መጠን ማሽቆልቆሏል። ኢትዮጵያ ባለፈው አመት ለዓለም ገበያ ያቀረበችው የቡና መጠን 302 ሺህ ቶን የነበረ ሲሆን ይህም ብራዚል ቡና ላይ በደረሰ ተፈጥሮ ያደጋ ምክንያት ለዓለም ገበያ የምታቀርበው ምርት በመቀነሱ የተገኘ ነበር። በዘንድሮ አመት ግን ኢትዮጵያ በጥራትም በብዛትም ለዓለም ገበያ የሚመጥን ምርት ማቅረብ ተስኗት ከአምናው በ62000 ቶን የቀነሰ ምርት መሸጧ ታውቋል። ሁሉም ነገር ወደ ጦር ግንባር በሚል መርህ በሀገሩ ህዝብ ላይ ጦርነት አውጆ ሲዋጋ የነበረውና አሁንም እየተዋጋ የሚገኘው አገዛዙ ለትጥቅ መግዣው የውጭ ምንዛሬ ምንጭ ሆኖ ቡና በሰላም ጦት ችግር ውስጥ ገብቷል። በጦርነት ምክንያት ሰዎች እንደፈለጉ መንቀሳቀስ አለመቻላቸው ከተለያዩ ሀገሪቱ ክፍል ምርቶ ወዳለበት ቦታ ሄደው ቡና በሚለቅሙ ሰራተኞች ላይ በተፈጠረው ችግር የቡና ምርቱ በወቅቱ ለመልቀም አስቸጋሪ የሆነ መምጣቱና በምርት ጥራቱ ላይም ተጽዕኖ እያሳደረ መሆኑንም የቡና ላኪዎች ማህበር ይፋ አድርጓል። መንግስት በምዕራብ ኦሮሚያ የተፈናቀሉ ዜጎችን ረስቷቸዋል ሲል የተባበሩት መንግስታት ገለጸ። መንግስት በሚያካሄደው ውጊያ የተፈናቀሉ በተለያዩ ጣቢያዎች ውስጥ የሚገኙ ተፈናቃዮች በበሽታ እየሞቱ መሆናቸውንም ድርጅቱ ገልጿል። አንድም ሰው አፈናቅ ያለቅም የሚለው መንግስት ከተቋሚዎች ጋር ችግርን ለመፍታት ለመወያየትም ፈቃደኛ ባለመሆኑ በተለያዩ አካባቢዎች ሚሊዮኖች ለመፈናቀል እየተዳረጉ ነው። ዜጎችን ህጋዊ ደህና እናደርጋለን በሚል መርህ መንግስታዊ መፈናቀልን የሚፈጽመው የኦሮሚያ ክልል መንግስትም በምዕራብ ኦሮሚያ ብቻ በ10000 የሚቆጠሩ ተፈናቃዮች ከአንድ አመት በላይ እንደሚገኙ ተናግሯል። ተፈናቃዮች በተጠለሉባቸው ቦታዎች ጭምር ውጊያና የተኩስ ልውውጥ እየተካሄደ በመሆኑም የረድኤት ድርጅት አገልግሎት መስጠት አልተቻለም ብሏል የተባበሩት መንግስታት ድርጅት። በዚህም ከሆሮ ጉድሮ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋና ምዕራብ ወለጋ ከቤት ንብረታቸው የተፈናቀሉ ሰዎች ከመንግስትም ሆነ ከተለያዩ ግብረሰናይ ድርጅቶች ምንም አይነት ሰብአዊ ድጋፍ እያገኙ አለመሆኑን ገልጿል። በአሁኑ ወቅትም ተፈናቃዮቹ ባሉባቸው አካባቢዎች አልፎ የሚስተዋሉ የጸጥታ ችግር የሰብአዊ ድጋፍ ለማድረግ ተግዳሮት መሆኑን ድርጅቱ ገልጿል። በፈረንጆቹ 2021 እና 2022 ብቻ በጸጥታ ችግር ምክንያት ከምስራቅ ወለጋ፣ ጎቦ፣ ሰዮና ዋዬ ወረዳዎች 13800 ሰዎች መፈናቀላቸውንና በአካባቢው ባሉ ሰዎች እርዳታ ድጋፍ እየተደረገላቸው እንደሚገኝ ተጠቁሟል። በተፈናቃይ ካምፖች ውስጥ 179 ሰዎች መሞታቸውን ድርጅቱ በሪፖርቱ ይፋ አድርጓል። በኒጀር መፈንቅለ መንግስት ተካሄደ። ፕሬዚደንት ሙሐመድ ባዙንም እንዳሰሩና የተሟላ መፈንቅለ መንግስት እንዳካሄዱን ፈንቃዮቹ ተናግረዋል። ወታደሮቹ በብሔራዊ ቴሌቪዥን ጣቢያው ቀርበው ህገ መንግስቱን መበተናቸውን፣ ሁሉም የመንግስት ተቋማት ለጊዜው ስራ ማቆማቸውንና የሀገሪቱን ድንበሮች መዝጋታቸውን አብራርተዋል። ካሳለፍነው ረቡዕ ጀምሮ የሀገሪቱ ፕሬዚደንት ሙሐመድ ባዙም እንዳሰሯቸው ገልጸው የምታውቁትን መንግስት ከስልጣን አውርደነዋል በማለት አንድ አማዱ አብዱራማኔ የተባሉ ኮሎኔል በመንግስት የመገናኛ ብዙሀን ተናግረዋል። እኛ የመከላከያና ኃይሎች የምታውቁት መንግስት ከስልጣን አውርደናል ሲሉም በሌሎች 9 ወታደሮች ተከበው መግለጫ ሰጥቷል። የሀገሪቱ ሁሉም ተቋማት ለጊዜው ስራ እንደሚያቆሙ የገለጹት ኮሎኔሉ ሚኒስትሮች የቀን ተቀን ስራውን እንዲመሩም ገልጸዋል። ሁሉም የውጭ ሀገራት ጣልቃ እንዳይገቡ እንጠይቃለን፣ ሁኔታዎች እስከሚረጋጉ በምድርም ሆነ በአየር ድንበራችንን ዘግተናል በማለትም ገልጸዋል። ወታደሮቹ በቴሌቪዥን ቀርበው ይህን ካሉ በኋላ አሜሪካ ድርጅቱን አውግዛ ፕሬዚደንት ባዙም እንዲለቀቁ ጥ
ጥሪ አቀርባለች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይህ በገላጭ ስልጣናን በኃይል ለመያዝና ሀገ መንግስቱን ለመናድ የሚደረግ ጥረት ነው ብለውታል። የምዕራብ አፍሪካ የመጣኔ ሀብት ምረት የሆነውና ከጥቂት አመታት በፊት የጋምቢያው ፕሬዝዳንት ስልጣን አለቀም ሲሉም ጦሩን ያስገባው ኢኳስ በኒጀሪያ ተካሄደው መፈንቅለ መንግስት ነው ግዞታል። ይህንን ተከትሎ የኢኳስ ተወካይ የሆኑት የቤኒኑ ፕሬዝዳንት ፓትሪስ ታሎን ለሽምግልና ወደ ዋና ከተማዋ ኒያሜ መጓዛቸው ተሰምቷል። መፈንቅለ መንግስቱ እንደተካሄደ በዋና ከተማዋ በርካታ ቁጥር ያላቸው ሰልፈኞች ለፕሬዝዳንት ባዙም ያላቸውን ድጋፍ ለማሳየት ወጥተው የነበረ ሲሆን መንግስቱን ከፈነቀሉ ወታደሮች ተኩስ ተከፍቶባቸዋል። ከአልቃይዳና ከኢስላሚክ ስቴት ጋር ግንኙነት ያላቸው ታጣቂዎች ኒጀር ውስጥ ያሉ ሲሆን ከማሊና ከናይጄሪያ በሚነሱ እስላማዊ ጂሃዲስቶች ከ2015 ጀምሮ ግጭት ውስጥ ቆይታለች። የፈረንሳይና የሌሎች የምዕራባውያን መንግስታት አጋር የሆኑት ፕሬዝዳንት ባዙም በምርጫው ወደ ስልጣን የመጡት ከሁለት አመት በፊት ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም